ሰላም ሰላም ጓደኞቼ እንደናችሁ ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት ደግሞ ቻምቤላ አለው ዮጉርት ወይም ደግሞ ቻምቤላ በእርጎ ነው የምናየው። 3 እንቁላል፣ 225 ግራም እርጎ፣ 370 ስኩዋር፣ 340 ግራም ዱቄት፣ 120 ዘይት ወይም ቅቤ፣ 16 ግራም ወይም ደግሞ 1 ላስቲክ ለግስ እንደዚህ ቤኪንግ ፓውደር፣ ይሄ ደግሞ ቫኒላ በሊኩዊድ አለ፣ ይሄ ግን በፓውደር ነው። በስኩዋር እንጀምራለን። ስኩዋር እንደዚህ እናስቀምጣለን። ከዛ እርጎ እንጨምረውና እርጎ ይሄኛው በቫኒላ ነው። እናንተ ደግሞ ብትፈልጋችሁት ቫኒላ ሊሆን ይችላል፣ የተለያየ ሊሆን ይችላል። ጨው ትንሽ፣ ቫኒላ እንመታውና ትንሽ ከዛ 3 እንቁላል እንጨምራለን። መቶ 20 ሚሊ ሊትር ዘይት ቅድም እንዳልኩት ወይም ደግሞ ቅቤ ትንሽ ቀልጦ ቀዝቅዞ ነው መቆየት ያለበት። 340 ዱቄት ፕሌን ዱቄት እንደዚህ እናመስላለን። ከዛ 340 ግራም ዱቄት ከጨረስን በኋላ ቤኪንግ ፓውደርን እንጨምራለን መጨረሻ ላይ። አብሮን ቢሆን ምንም አይደል፣ ግን መጨረሻ ላይ ቢሆን ደግሞ የበለጠ ይሆናል። በጣም ቀላል ነች። የምንጋገርበት ሳህን ይህንን ይመስላል። ቅቤ ወይም ዘይት ቀብተን አዘጋጅተነው እንቆያለን። ከዛውን እንገለብጠዋለን። እንደዚህ አድርገን እናስተካክለዋለን። ትንሽ ሌቭል አድርገን 180 አቨን ለ50 ደቂቃ 45 እናደርግና 5 ደቂቃ ሲቀረው ከፍተን ማየት እንችላለን። ይሄን ይመስላል ኬካችን። አሁን ወጣ። አሁን እንገለብጠዋለን። በጣም ሙቅ ስለሆነ ትንሽ ተቆርሷል። አሁንም ሙቅ ነው ያለው፣ ግን ቆርጠዋለን። እንደተመጣም እንቀምሰዋለን። በጣም ትኩስ ነው። ይሄንን ይመስላል ሰራነው ኬክ። እንግዲህ የእናንተ ደግሞ ከዚህ የበለጠ ሊሆን ይችላል፣ እርግጠኛ ነኝ። አሁን እንቀምሰዋለን። በጣም ይጣፍጣል። እንድትሰሩት ለልጆቻችሁ፣ ለኮፊ ታይማችሁ፣ ለሁሉም አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ቆዩ። ባይ